የአስመስሎ ድምፅ ራዲዮ ጋር በመተባበር የሚሰራጨው የኢትዮ ኖርዌይ ራዲዮ ነው። የኢትዮ ኖርዌይ ራዲዮ በኤፍኤም 99.3 እና በዳብ ፕላስ ዞትር እሁድ በቀጥታ ከ20 ሰዓት ጀምሮ ይሰራጫል። እንዲሁም በድረ ገጻችን www.etmk.co/etmradio ወይም voiceofoslo.com ይሰራጫል። መልካም ቆይታ። Ethiopia, Ethiopia, Ethiopia.
ሜዳ ሳይነስ ከሜዳ ሳይነሱ ሜዳ ላይ ታይተዋል። በሌሎቹ በርካታ ከተሞች ድርጊያም ተፈጽሟል። የእንትን ውጤቶች በጥብቅ አሳስቧታል። ችግሩ በውስጥ እንዲፈታ ይጠይቃል። በተመሳሳይ የእንግሊዝ መንግስት ጉዳዩ ያሳሰበ መሆኑን በመግለጽ መግለጫ አውጥቷል። ጥብቅ ያለ ባውጭ ማለት ነው። በጉዞ የተከሰተው የእርስ በርስ ጦርነት
ያላቸው መሆኑን ማወቅ ይገባዋል። የአማራና ኦሮሞ ፖለቲከኞችም አስተያየት ሰጪዎች ሚዲያዎች አንድ ሌላ ከሚያዝናና አስተያየት መቆጠብ አለባቸው። ደረጃ ቁጥር መዋቅሮችን ሁሉ አሳልፎ ይህን ያህል ገና ተስከታይ ሆኖ
ህወሓት ያለው እስር ቤት ኦሮሚያ ተናጋሪ እንዳደረገ በስፋት ሲናገር ይቆያል። የአዲስ አበባ ስራ ለተመለከተ የቀረበው ምክር ከደደቡ ሙክታር አሰብና አስቴር ማሞ በስተቀር የተቀረው የኦሚዲ አመራር በኢህአዴግ እምነት የሚጣልበት በመሆኑ ከካለፈው ሳምንት ጀምሮ ኦሚዲ ኦሮሚያ የማስተዳደር ውክልና ክልሉ ህወሓት የሚተዳደረው በደህንነት እየተመራ መሆኑን አብሮ የደረሰ መረጃ ያመለክታል። ለነገር ኢትዮጵያ ገልጸዋል። ሁለቱ ፓርቲዎች
እንዲሁም ተለመንሰስና ስብሰባዎችን በጋራ ለማካሄድ እንደተስማሙ ምክትል ሊቀመንበሩ ለነገረ ኢትዮጵያ ገልጸዋል። ሰማያዊ ፓርቲ ብሔራዊ ምክር ቤት የፓርቲ ስራ አስፈጻሚ ከመድረስ ጋር እንዲሰራ ቦሰነ መሰረት ዛሬ ኦፊሶ ጋር በተደረገ ውይይት በሰማያዊ ፓርቲ በኩል ሊቀመንበሩ ሚኒስተር ይልቃል ጌትነት ምክትል ሊቀመንበሩ አቶ ነገር ተፋረደን የድርጅቱ ጉዳይ ኃላፊ አቶ ጋሻ መቻና የሴቶች ጉዳይ ኃላፊ ወይዘሮ ማዛ መሐመድ ተገኝተዋል። በዚህ በኩል ሊቀመንበሩ ዶክተር መራራ ጉዲና፣ ምክትል ሊቀመንበሩ አቶ ሙላቱ ገመቹና አቶ በቀለ ነጋ ተገኝተዋል። ሁለቱ ፓርቲዎች ተቀርቦ ዶክተር ጉደርሻ የጋራ መግለጫ እንደሚሰጡና የጋራ ግብረ ኃይል ሲያቋቁሙ የፖለቲካ ትግል እንደሚያደርጉ አስነበተ። ጤና ይስጥልን አድማጮቻችን፣ ለዜናው ሃይማኖትን በጣም እናመሰግናለን። በመቀጠል ዲሴምበር 18 2015 በዚህ በኦስሎ ከተማ በአዲስ አበባ የማስተር ፕላን መስፋት ምክንያት ተቃውሞ በወጡ ሰላማዊ ሰልፈኞች ላይ መገደልን በመቃወምና እንዲሁም የኢትዮጵያና የሱዳን ድንበር የሚደረገው ሚስጥራዊ ስምምነት የኢትዮጵያ ሕዝብ የማያውቀው መሬት አሳልፎ የመስጠት ስምምነትን በመቃወም እንዲሁም በተለያዩ ቦታዎች በሰሜን እና በተለያዩ ቦታዎች የሚደረጉ ሕዝባዊ ግድያዎችን በመቃወም የተደረገ ሰላማዊ ሰልፍ ነበረ። ሰላማዊ ሰልፉን ያዘጋጀው ዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ ነው። በዚህ ሰላማዊ ሰልፍ ላይ ንግግር ካደረጉት መካከል አቶ ዳንኤል አበበ የዲሞክራሲያዊ ለውጥ በኢትዮጵያ ድጋፍ ድርጅት ኖርዌይ ሊቀመንበር፣ እንዲሁም ወይዘሮ ዙፋን አማረ የኢትዮጵያ ኮሚኒቲ በኖርዌይ ሊቀመንበር፣ እንዲሁም ወይዘሮ ሰዋሰው አዲስ የቃል ኪዳን ታቦት የፈውስ አገልግሎት መስራችና ስራ አስኪያጅ፣ እንዲሁም አቶ ግዳይ ዘራ ሲሆን የኢትዮጵያ ሕዝብ የጋራ ትግል ሸንጎ ዋና ጸሐፊ፣ ዶክተር ሙሉ አለም አዳም አርበኞች ግንቦት ሰባት የምክር ቤት አባል ይገኙበታል። እንደዚሁም ደግሞ ቃለ መጠየቅ ያደረገላቸው ሰዎች አሉ። አቶ ደባሱ፣ እንዲሁም ወይዘሮ ሰዋሰው፣ ዶክተር ሙሉ አለም ሌሎችንም ቃለ ምልልስ አድርገናል። የአንዳንዶቹ ቃለ ምልልስ የድምፅ መደበላለቅ ችግር ስላለበት ማቅረብ አስቸጋሪ ሆኖብናል። የምንችለውን ግን እናቀርባለን። መልካም ቆይታ። እዚህ አጭር ጊዜ ውስጥ ጥሪያችንን አክብራችሁ ስለመጣችሁ በድርጅታችን በዲሞክራሲያዊ ለውጥ ስም የከበረ ምስጋናዬን አቀርባለሁ። ዛሬ በሀገራችን ላይ በየደቂቃው በየሰዓቱ የሚደረጉትን ባለፉት 3 ሳምንታቶች ሁላችሁ የምታውቁት ነው። በኦሮሚያ ህፃናቶች እየተገደሉ ነው። በጎንደርም ተመሳሳይ ድርጊት እየተፈጸመ ነው። ይህንን ተግባር ለማውገዝ የሁሉም የኢትዮጵያ ግዴታ መሆኑን ይሰማኛል። በዚህ ሰዓት ውስጥ ይህንን ግዴታችሁን ለመወጣት እዚህ ስለመጣችሁ ምን ያህል ኢትዮጵያውያን ዛሬ በሀገራቸው ጉዳይ ላይ ቁጣና እልህኝነት ውስጥ እንደገቡ የሚያመለክት ነው። ስለዚህ ለበለጠ ስራ ለመስራት ከአሁን በኋላ በዘር መከፋፈሉን ትተን፣ በጎሳ በወገን በመለያየቱን ትተን ለሀገራችን ለኢትዮጵያ ለመጻኢው እድል ለወጣቱ ትውልድ በተለይ ለልጆቻችን ብሩህ የሆነች ኢትዮጵያን ለማስተላለፍ የምንችለው ዛሬ ሁላችንም በአንድነት በህብረት ይህንን ዘረኛ አምባገነን ቡድን ማስወገድ ስንችል ነው። ይህንን አምባገነን ቡድን ለማስወገድ ደግሞ የሁላችንም የእያንዳንዳችን ጥረት ያስፈልጋል። እያንዳንዳችን በሀገራችን ጉዳይ ላይ ያገባኛል በሚል ሁላችንም የበኩላችንን ካደረገን ይህንን አምባገነን ቡድን በአጭር ጊዜ ውስጥ ማስወገድ እንችላለን። ይህንን ደግሞ ለማድረግ እያንዳንዳችን ራሳችንን ከአሁን ሰዓት ጀምሮ እየጠየቅን በቀጣይነት ድርጅታችንም የሚያደርገውን ጥሪ እንዲሁም ከኢትዮጵያ ውስጥ የሚተላለፉልን ጥሪዎች እየተቀበልን ወደ ትግሉ ተሳታፊ እንድንሆን ጥሬን አቀርባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። አቶ ዳንኤል አበበ የዲሞክራሲ ለውጥ የድጋፍ ድርጅት በኖሮይ። ከዚህ በመቀጠል ከኢትዮጵያ ኮሚኒቲ በኖሮይ ወይዘሮ ዙፋን አማረ
አጭር መልዕክት እናስተላልፍ እንጋብዛለን። በዛሬው ቀን እዚህ ቦታ ለምን እንደተገኘን ሁላችንም የምናውቀው ነው። ይሄንን ነገር ለመቃወም ኦሮሞ መሆን አያስፈልግም፣ አማራ መሆን አያስፈልግም፣ ኢትዮጵያዊ መሆንም አያስፈልግም። ሰው የሆነ ሰው ሁሉ ይሄንን ነገር ሊቃወመው ይገባል። ምክንያቱም አንድ ሰው ሰባዊ መብቱ ሰው በመሆኑ የሚሰጠው መብቱን መጠየቁ ጥይት አይደለም ምላሹ። ስለዚህ እንደ ኢትዮጵያዊ ዛሬ እዚህ ተሰምታችሁ የመጣችሁትን ሁሉ ላመሰግን እወዳለሁ። ካሁን በኋላ እጅ ለእጅ እንያያዛለን። እጅ ለእጅ ተያይዘን ግን አገራችንን አንጠይቅም፣ እናስመልሳለን። ስለዚህ ሁላችሁም አንድ ነውን ነው ምለው አንድ ነውን ነው ምለው። ምክንያቱም እኛ አንድ በመሆናችን ነው ነጮችን በሁለተኛ ዓለም ጦርነት ነጮችን ማሸነፍ የቻልነው አንድ ስለሆንን ነው። ስለዚህ ወገኖቼ ሆይ ዛሬ ይብቃን፣ መለያየት ለብቻችን መሆን ይብቃን። አንድ ላይ እንሁን። ሰባይነታችንን መብታችንን ምናስመልስበት ማንነታ በማንነታችን የምንቆምበት ሰዓት አሁን ነው። ስለዚህ ፕሊስ ነገ ተነጎዳ የሚባል ነገር የለም። ዛሬውኑ ኢትዮጵያዊነታችንን እንስራበት። አመሰግናለሁ። እሺ እናመሰግናለን ወይዘሮ ዝፋን አማረ በኢትዮጵያ ኮሚኒቲ በኖረው። እሺ ከዚህ በመቀጠል ከሸንጎ አቶ ግዳይ ጋብዛለሁ። ያጠጋብሉ በኋላ ጀመሪያ የነን ስላማዘን ማዘጋጀው ሸንጎ ስም መግለጫ እንዲሰጥ ስለጋብዙ በጣም አመሰግናለሁ። በአጠቃላይ ይህንን የኢትዮጵያዊነትን መንፈስ የሚያንጸባርቅ ሰላማዊ ሰልፍ ማዘጋጀት ፈልጎ በጣም አመሰግናለሁ። ትንሽ ድምፅ ምንድን ነው አሁን ያለንበት ሁኔታ ምን ይመስላል? ይህ ለሁላችንም አሁን በጣም አሳሳቢ የሆነበት ሁኔታ ይመስለኛል። ለሀያ አምስት ዓመታት ያህል በዲክታተሪያዊ ስርዓት መብታችንን አጥተን ሰብአዊ ህልውናችንን አጥተን የቆየንበት ስንረገጥ የቆየንበት ሁኔታ አሁን ወደ መጨረሻው መፈንዳቱን እያየን የመጨረሻ ሂደቱን እያየን ነው። ይህ ሂደት ግን በደንብ ካልያዝነውና አመራሩን ካልቻልንበት ሌላ መጥፎ ሁኔታ ሊፈጥር የማስተር ፕላን ምክንያት ሆኖ ህዝቡ ቢነሳ ለዚህ እንቅስቃሴ መነሻው ሌሎች ተደራራቢ ጥያቄዎች ናቸው። የመብት ጥያቄ፣ የመራብ፣ የመቸገር፣ የመረገጥ፣ የመታሰር፣ የመገደል ሁኔታዎች ሁሉ ባለፉት 25 ዓመታት አይተናል። አሁንም እየቀጠለ ነው ፊታችን ላይ የምታይ። ይህ ስርዓት ህዝቡን ከፋፍሎ ለመግዛት ያልፈጠረው ጥበብና ያልተከተለው ስልት የለም። በሃይማኖት ሊለያየን ይሞክራል፣ በዘር ሊለያየን ይሞክራል፣ በጎጥም በተለያዩ ጎጦችም ሊለያየን ሞክሯል። ይህንን እንግዲህ በስርዓትም ደረጃ ሊያጠናክረው ሞክሯል። የዚህ አይነት ነጸብራቅ አሁን በእንቅስቃሴዎቹ ላይ ብናይ ሊያስደንቀን አይገባም። ሆኖም ግን ይህ እንቅስቃሴ በትክክል ከአሁኑ ካልመራ ነው እና ካልተከታተል ነው መጥፎ ሁኔታ ሊፈጥር ይችላል። እንግዲህ ለእኛ ትልቁ ችግር አሁን የዚህ ስርዓት መውደቁ አይደለም፣ የመውደቁ ሂደት እያየን ነው። ሲወጥቅ ግን የሚያመጣብንን ኪሳራና ችግር ከአሁኑ ለይተን ማወቅ መቻል አለብን። ሁላችንም አንዱ የህብረተሰባችን አካል ሲመታ እኛም ሁላችንን እንደተመታን ዛሬ እንደምናደርገው መጮህ ይገባል። እያነጣጠለ እንዲመታን እድል መስጠት የለብን። ኦሮሞ ላይ የሚደረገው ትግል የኢትዮጵያ ትግል ነው። አማራ ጎንደር ላይ የሚደረገው ትግል የኢትዮጵያ ትግል ነው። የትም አካባቢ የሚደረጉት ትግል አሁን የችግሩ ነጸብራቆች ናቸው፣ አይመለሱም።
ለጊዜው በደንብ ስላልተደራጀን አንዱን ከአንዱ ጋር በማጋጨት ወይም አንዱን በመምታት ሌላው ዝም ብሎ እየተበቀ እንዳይል በማድረግ ሊቀጥል ይችል ይሆናል። እድሜው ግን ከዚህ በላይ የሚረዝም አይመስለኝም። ለዚህ ሁላችንም ተዘጋጅተን ስርዓቱ የሚወረውርብንን የዘር መርዝ ከዛ ወጥተን ይህንን ስርዓት በጋራ ልንመራው የምንችልበት ዲሞክራቲክ ስርዓት የምናመጣበት የኢትዮጵያን አንድነት የምናከብርበት እና የምናስጠብቅበት ሁኔታ መፍጠር ይገባል። ይህ ስርዓት ትናንትና 100% ተመርጫለሁ ሲለን የነበረ ይህ ነው እንግዲህ የመረጠው መረጠኝም የለ። ይህ ስርዓት 11% በላይ እያደግኩ ነው እያለ ላለፉት 10 ዓመታት ሲሰብክ የቆየ ነው። በድርቅ የምንመታው እያየ ነው። ስርዓቱ የበሰበሰው በምንም በምንም መንገድ በእንደዚህ አይነት እያታለለ ሄድ አይችልም። ይህ ሁላችንም ስንለው የቆየ ነው። ነገ ይጋለጣል፣ ይወጣል፣ ይህ ስርዓቱ ይፈነዳል። ከየት እንደሚጀምር ግን አናውቀው። አሁን በዚህ በመሬት በማስተር ፕላን በሌላም በጎንደር የድንበር ጥያቄም አሁን ነገ የሚያመጣው ሰበብ በጣም ትልቅ ነው። እዛ በዛ አካባቢ ያለው ህዝብ ዝም ብሎ የሚመለከተው አይደለም። ለዚህ ሁሉ ግን ሁላችንም ተባብረን ትግላችንን እናስተባብረት ሁኔታ መፍጠር ይገባናል እላለሁ። እና እዚህ ላይ እንግዲህ አንድ የስርዓቱን ድክመት ስንመለከት የእኛንም የራሳችንን ድክመት ማየት ይገባናል አምናለሁ። እኛ ራሳችን በተለይ ለዲሞክራሲና ለሰብአዊ መብት ለኢትዮጵያ አንድነት የሚታገለው ኃይል ትግሉን ለማቀናጀትና ለማቀነባበር አልቻለም። ሁላችንም ተበታትነን ያለነው እስካሁን ድረስ በማይረቡ ጥያቄዎች ላይ ራሳችንን ኢንጌጅ አድርገን ምንም ለመሄድ አልቻለም። አንዱ የትጥቅ ትግል ነው፣ የሰላም ትግል ነው፣ አገር ቤት ውስጥ ያለው ትግል ነው፣ የውጭ ትግል ነው እያል ራሳችንን በማያስፈልጉ ክርክሮች አስገብተን ትግሉን ሳናቀናጀው ቆይተን፣ እነዚህ ሁሉ ትግሎች መቀናጀት አለባቸው። ሌላ አማራጭ ያለ አሁን የሀገር አድን ጥያቄ ነው፣ ጊዜ የሚሰጠን ጥያቄ አይደለም። ሁላችንም ለአንድነትና ለዲሞክራሲ ለሰብአዊ መብት የምንታገል ኃይሎች ትግላችንን እናቀናል። ይህ ነው የኔ መልእክት፣ የሸንጎ መልእክቴ ነው። ከ3 ዓመት በፊት ይህንን ብለናል። አሁን ያለንበት ሁኔታ የአገር አድን ሁኔታ ነው፣ የአገር አድን ጥያቄ ነው። ለጊዜር የለን እና ሁላችንም በዛሬው መንፈስ አንዱ ሲነካ ሁሉም ኢትዮጵያ እንደተነካ ሳንነጣጠል ኃይላችንን አጠናክረን እንድንታገል አሁንም በድጋሜ ጥሬን አቀርባለሁ። አመሰግናለሁ። ኢትዮጵያዊ በኢትዮጵያዊነት ተሰብስበው አስፈላጊውን ትብብር አድርጎ እነዚህ እና ያ በጣም አሪፍ ነገር ነው። ይህ ካሜራ ያዘች ቱስን ታክ ፎር ኦፍደረ ብሪደር ኦም ሜድመንስከር ኦም ኤቲዮፒያ Det har vært forferdelige nyheter som vi har fått sett de siste, ikke bare ukene, selv om det har vært spesielt de siste ukene. Men vi vet at det store utfordringer. Så tusen takk at dere bruker en travel førjulstid på å markere en viktig sak. Nå har jeg fått et brev fra dere, det skal jeg lese. Og så skal jeg feire jul sammen med mine etiopiske eller norske onkelbarn, altså niese og nivø, som norske, men de har etiopiske foreldre. Og de fostersøsken til min kone. Og da kan jeg diskutere mer og spise what? Som fantastisk godt. Så tusen takk for deres engasjement, for at dere bryr dere om medmenneskene og deres hjemland. Og så skal jeg se hva ni kan gjøre på Stortinget. Hvor jobber du? På Stortinget. Så jeg representerer Kristelig Folkeparti på Stortinget. Ja. Så tusen takk. Jeg har litt dårlig tid, men vi ser at når det er radikale på grunn av men det jo jeg uenig i. Det jo dessverre mye terrorisme i mange land, og vi
vet att en del afrikanska land så har det väldigt stort omgång. Men i andra så är det inte väldigt lika stort. Jag vet också att det är extremister som dessvärre är terrorister. Vi tror att det är tillbindning för radikalans och terrorism. Jeg kjenner dessverre ikke situasjonen på bort til å kunne uttale noe. Kan jeg bare spørre deg en ting? Nå har du sagt bra, vi hørte at du vet hva som skjer i Etiopia. Men vi har aldri hørt noe som fra andre medier og sånt. Men Norge er 25 år på samme terroristorganisasjon. Og de har lovet oss, jeg skulle ha 25 år siden, da var det noe som var stedet. De lovet oss at det blir flere partister i Etiopia. Men nå... ett parti som sitter 25 år, men Norge bara ökar bestandet som går direkt till terroristregimen. Vad tänker du? Flera partister blev lovet daggruvar statsminister. Men nu är det ingen opposition av 500 partier sitter plötsligt här. Det å kjempe for menneskerettighet og alle menneskerettigheter skal være oppfylt for alle mennesker, det er jo så kan jeg dessverre ikke situasjonen godt nok til å svare på noe spørsmål litt. Så beklager. Så har litt dårlig tid, for vi skal gjøre det. Ja, vi skal gjøre det. Takk det samme. Det bare jeg ber tiger til han, det norske parla, Kristin Folkeparti. Jeg ber deg i Guds navn at du tar litt av budskapet til Stortinget. Millioner av mennesker er drept, slaktet. Jeg ber deg med million av modre etterpå. Så vær så still på vegne av Gud og Jesus Kristus som døde for menneske, og vi kjemper menneskerettighet. Jeg ikke politikaner, jeg evangelist, jeg kjemper for menneskerettigheter i Etiopia. Vær så snill, ikke bagatellisere alle som har fått våre klager, de har bagatellisert våre brev. Vær så snill, ikke gjør det du. Vær så snill, jeg ber deg. Tack ska du ha. God nyttår igen. God nyttår igen. God jul. Bertam namnsagnalet. Vi har gett ett program att ni attnackar i programmet med sig doktor. Ja, matnackakaw no ngidih. Bergit ezi mamtat mal nabrabdinim. Gin mamtatachin mitakmal. Wannaw na tilku nagar yaw. Gulbatu mailu inya ga na Xavier ga na yallo. እኛ ከሰራን ያው ወያኔ ማንበርከክ እንችላለን ወንድሞቻችን ያው ወያኔን ያንበረከኩት ነው ፈርተዋል ግማሾቹ የፈረጠጡ ነው ይሄንን መግፋት ነው ኢትዮጵያ ህዝብ ከሚዋደቀው ከሚሞተው ጋር እኛ ማጋርነታችንን በየቀኑ ማሳየት መቻል አለብን በምንችለው ነገር ሁሉ እናዚህ ያለውን ማንኛውም ነገር ማመቻቸት መስማማትና አብሮ መስራት ከሁላችንም ይተበቃል እንግዲህ በቃን ብሏል የኢትዮጵያ ህዝብ አጠቃላይ ኦሮሞው አማራው ሌላውም በህረሰ ሁሉም ተነስተዋልና ለነሱ አጋርነታችንን ሳንተኛ ሳናንቀላፋ ማሳየት ይኖርብናል እነኚህ ሰዎች ምን ለምናቸው ለይስሙላ ነው ምንም እንዲያደርጉ አይደለም አንጠብቅም እንዲያደርጉ ዲያፍሩን ይደበቁ ይገባል ትላንትና አድጋለች በልጽጋለች ሚሏት ኢትዮጵያ ዛሬ የት እንዳለች ወጥተው እንኳን መናገር አልቻሉ ለምን ያን ያህል ህዝብ ተራበ ምንም ነገር አልተናገሩ ክንያቱ ከነኚህ ምን ተጠብቅ ነበር ከመረዳቸው ሰዎች ዛሬ እነ ያህል ሰው ሲሞት በየቀኑ ይሄን ያህል ነገር ሲደረግ አንድ ነፃ ጆርናሊስት እንኳን ወጥቶ ያለውን ሁኔታ መናገር አልደፈረም ስለዚህ ከነኚህ ሰዎች ምንም አልተጠብቅ ስለዚህ ሁሉም ነገር በእኛ ነው የኛ ኃይል የኛ ጉልበት ነው ወያኔን የሚያንበረከከው እናንበረከከው አለን ያንበረከኩ ነው ብዙ ጀግኖች አሉ የቆረጡ ሞት የማይፈሩ እኛም ባለን ኃይል ቆርጠን መነሳት አለብን አይ ቲንክ ዛሬ መሰባሰባችን በተለያዩ ሚዲያዎች የኢትዮጵያ ህዝብ ያየዋል ብለን እንገምታለን ከኢትዮጵያ ህዝብ ጋር አብረንን ሞት ካስፈለገም ሄደን ሞታለን እዚህም ሆነን መስራት የሚገባን ነገር እንሰራለን አይ ቲንክ በዚሁ ተስናንተ መሄድ ያለብን ይመስለኛል ወያኔ የቆመው እኛ ነን
Men vi vet at det store utfordringer. Så tusen takk at dere bruker en travel førjulstid på å markere en viktig sak. Nå har jeg fått et brev fra dere, det skal jeg lese. Og så skal jeg feire jul sammen med mine etiopiske eller norske onkelbarn, altså niese og nevø, som norske, men de har etiopiske foreldre. Og de fostersøsken til min kone. Og da kan jeg diskutere mer og spise what, som fantastisk godt. Så tusen takk for deres engasjement, for at dere bryr dere om medmenneskene og deres hjemland. Og så skal jeg se hva ni kan gjøre på Stortinget. Hvor jobber du? På Stortinget. Okay. Jeg representerer Kristelig Folkeparti på Stortinget. Ja. Så tusen takk. Ja, har litt dårlig tid, men Vi ser at turen, når det gjelder i Europa, når det radikale på grunn av terrorisme. Men det jo jeg uenig i. Det jo dessverre mye terrorisme i mange land, og vi vet at i en del afrikanske land så har det vært stort tanker, men i andre så har det ikke vært like stort. Vi vet også at det ekstremister som dessverre Vi tror at typene var radikalisert terrorister. Jeg kjenner dessverre ikke situasjonen på bort til å kunne uttale noe. Kan jeg bare spørre deg en ting? Nå har du sagt bra, vi hørte at du vet hva som skjer i Etiopia. Men vi har aldri hørt noe som fra andre medier og sånt. Men Norge satt 25 år for samme terroristorganisasjon. Og de har lovet oss, jeg stod her 25 år siden, da var det noe som var stedet. De lovet oss at det blir flere partistater i Etiopia. Men nå, en partistater. Men Norge bare øker bestandet som går direkte til terroristregimen. Hva tenker du om det? Flere partister ble lovet. Da gruver statsminister. Men nå det ingen opposisjon av 500 partier sitteplasser. Her 500 partier sitteplasser og du ser hva som skjer. Hvis de 100% støtte fra folk, hvorfor det skjer det som skjer nå? Det å kjempe for menneskerettighet og alle menneskerettigheter skal være oppfylt for alle mennesker, det jo Han dessverre ikke situasjonen godt nok til å svare på hele spørsmålet ditt. Så beklager. Så har jeg litt dårlig tid, for vi skal gjøre det. Takk til sammen. Det bare jeg ber i tigger til han, det norske parla, Kristin Folkeparti. Jeg ber deg i Guds navn at du tar dette budskapet til Stortinget. Millioner av mennesker drept, slaktet. Jeg ber deg med million av modre etterpå. Så vær så still på vegne av Gud og Jesus Kristus som døde for mennesker. Og vi kjemper menneskerettighet. Jeg ikke politikaner, jeg evangelist. Jeg kjemper for menneskerettigheter i Etiopia. Vær så snill, ikke bagatellisere. Alle som har fått våre klager, de har bagatellisert våre Vær så snill, ikke gjør det du. Vær så snill. Jeg ber deg. Hva skal du ha? Godt nytt år igjen. Takk skal du ha. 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 እሺ ወይዘሮ ሷሶ የ ወንደርስ ከመናየው ነው ከተማው የ
art of the new covenant healing history. ስራችን አስራስኪያጅ ወይም በአማርኛ አዲስ የቃል ኪዳን ታቦት የሆስ አገልግሎት ስራችን አስራስኪያጅ መጀመሪያ ለምታደርገው ዘንዱ ጥረት እጅግ በጣም አመሰግናለሁ። ጥረት የዛሬው ሰልፍ ያው ምንጊዜም እንደሚደረገው ማለት ነው፣ በህዝባችን ላይ የሚደርሰው መከራ ይሰማናል፣ ያገባናል የሚል ህዝብ ሁሉ ያው ተሰብስቦ መጥቷል። አሁንም ግን ከሰልፍ ያለፈ ስራ መስራት ያስፈልገናል። ምድራችን ፎስ ያስፈልጋታል። ህዝባችን ፎስ ያስፈልገዋል። የፖለቲካ ድርጅቶች ፎስ ያስፈልጋቸዋል። መንግስት ፎስ ያስፈልገዋል። ሁሉም ፎስ ያስፈልገዋል። እና አሁን ይሄ ፖለቲካ ብለን የምንጫወትበት ሰዓት ላይ አይደለንም ያለ ነው። የሰው ልጅ እያለቀ ነው፣ ደም እየፈሰሰ ነው። እና ይህንን ሰልፍ የግድ መደረግ ስላለበት ለኖርዌጂያን ፓርላማንት ለማቅረብ ያህል መጣን እንጂ በዚህ የሚያበቃ አይደለም። ከነሱም እርዳታ አንፈልግም። ከሰማይ የእግዚአብሔር ጣት እንድትነሳ ብቻ እንጠይቃለን፣ እንለምናለን። በጣም ጥሩ። በዋናነት ወያኔ እንቀጣሉ ከያዙት ነገሮች በተለይ ሁለት ታላላቅ ነገሮች አማራና ኦሮሞ ወጣው ገመል ነው ያለ ተቀመጠው በተለያየ አቅጣጫ ይስደምዳል። እዛ ላይ ብቻ እንዴት ነው ገመል ነው? እኔ አሁንም የኦሮሞና የአማራ ጉዳይ እያለን እኛም እንድናጠብቅ አልፈልግም። የሰው ልጅ ጉዳይ እያለን እንድንነጋገር ፈልጋለሁ። የጋምቤላው፣ የትግሬው፣ የአማራው፣ የጉራጌው፣ የከምባቶ 84 ቋንቋ የሚናገሩ ጎሳዎች ያሉባት ምድር የሁለት ጎሳዎች ብቻ ብለን ማማማቅ የለብንም። ሁሉም የሁሉም ሰው ደም ነው። በምድራችን የሚፈስ ደም ነው። እንደ ሰው ልጅ ደም፣ እንደ ሰብአዊ መብት ተከራካሪ ስለ ሁሉም ነው መጮህ አለብን። ያንን ገመድ መበጠስ የዚህ እኔ እዛን ከምንል ጠቅላላ በምድሪቷ ላይ የተዘረጋውን ክፋት ለመበጠስ እንዴት አድርገን ተያይዘን እንስራ የሚል መጀመሪያ ህዝባችን ሁሉ ንስሐ እንዲገባ ከመንግስት ጀምሮ እስከታች ሁላችን ምድራችን ንስሐ እንድንገባ እግዚአብሔርን በድለናል፣ እርስ በርስ ተበዳድለናል። ሁለተኛ አሁንም በቃችሁ ብለን ከውጭ ሁል ጊዜ ከምናጎበድል እያንዳንዳችን ተያይዘን ተቀራርበን ምናረግ እሺ፣ ሌላ ጥያቄ ልጠይቆት። ትልቅ ለውጥ ያመጣው ዓለም ያስደነቀው የአረብ ከዛ ሁሉ ጥሩ ውጤት ያመጣቸው ቱኒዚያ ነው። በዛም ምክንያት የኖብል 2015 ተሸላሚ ሆነዋል። የቱኒዚያ ብሔራዊ የውይይት ቡድን ቱኒሲስካ ናሽናል ኳርተር የ2015 የኖብል ሰላም ሽልማት አሸናፊ። የኢትዮጵያ ብሔራዊ የውይይት ኮንፈረንስ ያስፈልጋል። እንዴት ይቋቋም? መቼ ይቋቋም? ማን ያቋቋም? አዎ ያስፈልጋል። በጣም በውጭም በውስጥም የኢትዮጵያ መንግስት ውጭም ያሉትን የኢትዮጵያን ልጆች እንደ ጠላት ከማድረግ እንደ አሸባሪ ከማድረግ ልጆቼ ናችሁ ብሎ እጁን መዘርጋት አለበት መጀመሪያ። ሁለተኛ የፖለቲካ ሰዎችም የሃይማኖቶች ሰዎችም የኢትዮጵያ ግማሽ ህዝብ ሴት ነው። ሴቱን ይንቃሉ፣ ሴቱን አያቀርቡም። እናቶች በተፈጥሯችን ሩህሩቦች ነን። እናቶች አስታራቂዎች ነን። እናቶች ሰላም ፈጣሪዎች ነን። ሴቶችን ኢንቮልቭ ያለ ማድረግና ሁሉም ጉልበተኛ የመፎከር ነገር መቆም አለበት እና ሴቶች ሰላምን በማምጣት ከፍተኛ ሚና ስላላቸው ምናልባት የቱኒዚያው ነገር የተሳካበት ምክንያት የሴቶችን ተሳትፎ እጅግ ከፍተኛ ስለነበረ ነው። የግዴታ አመፀኛ መሆን ብቻ አይደለም፣ እርቅንም ሰላምንም ወደ ትውልዱ በማምጣት ብዙ ሚና እህቶች፣ እናቶች ልንጫወት ይገባናል። በጣም እስማማለሁ። እንደውም ሐኪሙም ምን ብለዋል? የምትቀጥሏ ዩኤን ሴክሬታሪ ሴት አቅርቧል። ብዙ ቦታ የሴቶች የሰላም ፈላጊነት እየተረጋገጠ እና ከዚህ አኳያ ይህን ናሽናል ዲያሎግን እንዴት ነበር? እኛ አሁን እኔ በበኩሌ የአዲስ ቃል ኪዳን ታቦት የፎስ አገልግሎት አላማው በትውልድ በዘሮችና በቤተ እምነት ማል ፎስ ማምጣት ነው። በዚህ መሰረት በአውሮፓም በአሜሪካም ካሉ ሰዎች ጋር እንነጋገራለን። እንዴት አድርገን ብሔራዊ እርቅ ማምጣት አለብን? እንዴት መንግስትን እንዴት ማስገደድ አለብን? ተቃዋሚን እንዴት ማስገደድ አለብን? ቁጭ ብለው አንድ ጠረጴዛ ላይ እነሱ በሚያደርጉት ነገር ትውልድ ማለቅ የለበትም። እኔ በበኩሌ እንደ እናት አስገድዳለሁ፣ የኢትዮጵያ መንግስት አስገድዳለሁ፣ ተቃዋሚዎችን አስገድዳለሁ። ሌሎች በሚሊዮን የሚቆጠሩ የኢትዮጵያ እናቶች ደግሞ ከጀርባ እንዳሉ አምናለሁ። በዚህ ኢትዮጵያውያን እናቶች ስም ነው ለአርባ ዓመት ትውልድ በገበሩት ኢትዮጵያውያን እናቶች ስም ነው በየሸለቆ በየጓዳው ልጆቻቸውን በቀበሩ እናቶች ስም ነው በሜዲትራኒያን ባህር ልጆቻቸውን ባጡ የልጆቻቸውን መቃብር ባጡ ኢትዮጵያውያን እናቶች ስም ነው። ዛሬ የኦሮሞ የአማራ የትግሬ ብለን የምንልበት አይደለም። አንድ ቤት ውስጥ አንድ እናት አንዷ ልጇ ኦህዴድ ነው፣ አንዷ ልጇ ኦነግ ነው። ትግሬዋ አንዷ ወያኔ ነው፣ አንዷ አንዱ አረና ነው። አማራ ውስጥ አንዱ ብአዴን ነው፣ አንዱ አርበኛ
የኢትዮጵያ ግንባር ነው። አገራችን መርዙ ወርቆ እዛ ድረስ ገብቷል። እና እባካችሁን ወገኖቼ አሁን ከምን ጊዜውም በላይ ፖለቲካ መጫወቱን እንተው። የእምነት ሰዎች ቸርች ምንለውን ጨዋታ እናቁም። ሰው ያለቀ ለኢትዮጵያ መንግስት ማስጠንቀቂያ እናገራለሁ። በኢትዮጵያውያን እናቶች ስም የህዝባችን ደም በእጃችሁ ላይ ነው። አንድ ነገር በዚህ ሰዓት ማታደርጉ ከሆነ የተቃዋሚ ድርጅቶችን ጠርታችሁ ማታነጋግሩ ከሆነ የኢትዮጵያ ህዝብ ደም በእጃችሁ ነው። የኢትዮጵያ መንግስት ባለስልጣኖች፣ ይህን የኢትዮጵያውያን እናቶችን ድምፅ ይዤ እናገራችኋለሁ። ደሙ በእጃችሁ ነው። እንፋረዳችኋለን። አንድ ነገር ማታደርጉ ከሆነ ፖለቲከኞችም አንድ ሆናችሁ ማትያያዙ ከሆነ እናንተንም እንጠይቃለን። እያንዳንዱ በኖርዌይ ያለ ፖለቲከኛ ድርጅት በኢትዮጵያ ውስጥ እታገላለሁ የምትል ሁሉ ካልተያዛችሁ ደሙም በእናንተ ላይ ነው። የህዝባችን ደም እናስጠነቅቃችኋለሁ። ይሄንን የህዝባችንን ደም እንፋረዳችኋለን። እንያዝ። ሰው መሆናችን ብቻ ያያይዘን። አመሰግናለሁ እድሉ ስለተሰጠኝ። Thank you.